አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናረጋሃለን። ባሪያዎች እግዚአብሔር ሆይ ከምድር ሆነን አምላክና አባት ሆይ በከፍታ ባለው አንተን እግዚአብሔር ሆይ እንደ ሩቅ ሳትሆን አጠገባችን እንዳለ ነገር ግን የክብር ስግደት የክብር አምልኮ የክብር ምስጋናን እያቀረብን ጌታ እግዚአብሔር ሆይ በፊትህ አለን። አባት ሆይ እናመሰግናለን። ይሄን ያረከው ደግሞ አንተ ነህ። በስምህ የጠራህን በፍቅርህ አሰብከን እግዚአብሔር አምላክና አባት ሆይ የጠበከን አንተ ነህ። ይህን ሰዓት የሰጠህን አንተ ነህ። አምላክና አባት ሆይ እናመሰግናለን። በጎነትህ ስለበዛልን፣ ቸርነትህ ስለበዛልን፣ ምሕረትህ ስለበዛልን እናከብርሃለን። እግዚአብሔር ሆይ ይሄ ምሽት ደግሞ በአንተ ታስባ የተሰጠች ናት። እግዚአብሔር ሆይ በዚህ ምሽት አምላክና አባት ሆይ በመካከላችን ተገኝ። በቃልህ አስተምረን፣ ገስጸን፣ አቅጣጫን አሳየን፣ ወደ እውነት ምራን። እግዚአብሔር አባት ሆይ ትላንት እንደምንሰማው አይሁን፣ ዛሬ የምንሰማው እግዚአብሔር አምላክና አባት ሆይ ከትላንት በተሻለ ሁኔታ የአንተ ቃል የሚለውጥ የሚፈውስ ነውና እግዚአብሔር አምላክና አባት ሆይ በቃልህ እንድትናገረን ደግሞም ወደምትወስደን አቅጣጫ ሁሉ እግዚአብሔር ሆይ በሙሉ ልባችን እንድንከተልህ በቃ ከቃልህ የተነሳ እምነትን እንድትጨምርልን በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ባሪያዎችህ በመካከል በአንተ ስር ተገኝተናል። እግዚአብሔር አምላክና አባት ሆይ በእውነት ባሪያዎችህን እንዲሁ በከንቱ አትልክምና በጥያቄ መተን በጥያቄ እንዳንመለስ እግዚአብሔር ሆይ ፈቃድህ በመካከላችን ትሁን። እግዚአብሔር ሆይ አንተ አስተምረን፣ የስጋና የደም እውቀት ጸጥ ይበል። እግዚአብሔር ሆይ አንተ የተናገርከው ለአንተ መልስ አለው፣ ጌታ ሆይ ይታዘዛልና አምላክና አባት ሆይ መታዘዝ እንዲሆንልን እግዚአብሔር ሆይ የሚለውጥ ፍቅርህ የሚለውጥ ቃልህ በመካከላችን ይፍሰስ። ከኛ ጋር ስለምትሆን እናመሰግናለን። ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ። በእርሱ ያለ ክብር ጽላ ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። መንፈሳዊነት የሚያሳየው ባህሪ አለ። አንድ ሰው መንፈሳዊ ነኝ ሲል መንፈሳዊነቱ ላይ የሚታዩ ነገሮች አሉ እና ከሚታዩ ነገሮች ውስጥ ነው እያየን ያለ ነው ማለት ነው። እንግዲህ መንፈሳዊ የሆነ ሰው እነዛ አራቱን ነገሮች ይከተላል፣ ያሉት ሊሆን ይገባዋል። እርግጥ ነው ሶስቱ መቼም የማይቀሩ ናቸው። ቅድም እህታችንም እንዳለችው የመስቀሉ ስራ፣ የመንፈስ ቅዱስ ስራ፣ የቃሉ ስራ። የመንፈስ ቅዱስ ስራና የቃሉ ስራ በነገራችን ላይ አንድ ነው። ምንም መበላለጥና መተናነስ የለባቸውም በመካከላቸው። የመንፈስ ቅዱስ ስራ ማለት ራሱ የቃሉ ስራ ነው። ስለዚህ መንፈስ ቅዱስና ቃሉ አብረው የሚሰሩ ናቸው እና ሌላው ዋናው እኛን የሚመለከተው የአማኙ ፈቃድ ነው። እኛ የምናምን ሰዎች የእኛ ፈቃድ ነው። ስለዚህ የአማኙ ፍቃድ ምን መምሰል አለበት የሚለውን ነገር ለማምጣት በመጀመሪያ የመስቀሉን ባህሪ ማወቅ ያስፈልጋል። የመስቀሉ ባህሪ ሲገባን በዛ በመስቀሉ ምክንያቱም መስቀሉን ተሸክሞ የማይከተለኝ ቢኖር ለእኔ ሊሆን አይገባውም ነው የተባለው። ስለዚህ የአማኙ ፍቃድ የእርሱ የመሆን ፍቃድ መሆን አለበት ማለት ነው። ስለዚህ አማኙ ፈቃድ የእርሱ ፈቃድ መሆን የእርሱ የእግዚአብሔር የመሆኑ ጉዳይ ከሆነ የእግዚአብሔር ለመሆን ተከተሉኝ ያለውን እግዚአብሔር መስቀሌን ተሸክሞ ይከተለኝ ያለው አምላካችን ምንድን ነው ለመሆኑ መስቀል ያለው የሚለውን ነጥብ ነው በጣም ትኩረት አድርገን እንድናይ የፈለግኩት ማለት ነው። ስለዚህ በዛ ውስጥ የመስቀሉን ስራ ወይም ደግሞ የመስቀሉን ትርጉም በራሱ ትርጉሙን አይተነዋል ባለፈው ትምህርታችን። እህታችንም አሁን ከልሰዋለች። መስቀሉ ራሱ ማለት በራሱ ፔይንፉል ነው።
ምንድነው ፔንፉል ምላቹ ለማለት ፈለኩስ ምንድነው አዳማዊ ማንነትን መግደል አዳማዊ ማንነትን ማጥፋት ነው እሱ ብቻ አይደለም የእግዚአብሔር ከሆነብን ነገር የእግዚአብሔር ሆነ ከእግዚአብሔር ብልጫ የሚመጣብን ነገር እግዚአብሔርን እንድንተው ወይም ደግሞ ከእግዚአብሔር እንድናስፈልጥ የሚያደርግ ነገር በራሱ መስቀል። ስለዚህ መስቀል የሚለው ነገር ህመም ያለው ነገር ህመም አለው ነገር ግን ክብሩ ከፍተኛ ነው። ክብሩ ትልቅ ነው። ልክ እንደ ራያችሁ ማለት ነው። ለምሳሌ ራያ አላችሁ ስለሆነ ነገር ራያ አላችሁ። ራያችሁ ላይ ለመድረስ የምትከፍሉት ዋጋ አለ። ባለፈው ትምህርታችን ትዝ ይላችኋል። የእግዚአብሔር ለምን ይመራኛል ካልገባኝ የምሰጠው ምላሽ ያንሳል። ከገባኝ ወይ ምክንያቴ የምከተልበት ምክንያት ትልቅ ከሆነ የምከፍለው ዋጋም ኮሚትመንቴም ትልቅ ይሆናል። ስለዚህ እግዚአብሔር በኔ ላይ ያለው ሐሳብ ፈቃድን ለፈቃዱ ሰጥቼው በርሱ እንድመራል። ስለዚህ የራስን ፈቃድ ለእግዚአብሔር የመስጠቱ ጉዳይ ላይ ስናስበው ነው መስቀሉ የመጀመሪያውና ዋና ፖይንት የሚሆነው። የምንከፍለው ዋጋ አለ፣ መክፈል አለብን። እንዲሁ አልጋ ባልጋ አይሆንብን አይሆንልንም። ክርስትና ወገኖቼ እንብላ የሚል አንጀት ካለ እንጹም የሚለው መስቀል አለ። ልዝናና የሚለው ፍላጎት ካለ በቃሉ ላይ ታይሜን ላጥፋ የሚል መስዋዕትነት አለ። ጊዜን በቲቪ ላይ ላጥፋ የሚል ካለ አሁንም መጽሐፉን በማንበብ ወይም ቤተክርስቲያን በመሄድ ቃሉን በመስማት አጥፋ የሚል ነገር አለ። ስለዚህ የምንከፍለው ነገር አለ። ሳንከፍል አይሆንም። ለምን? ምክንያቱም እኔና እናንተ በክብር እንድንኖር በህይወት በዘላለም እንድንኖር የተከፈለ ዋጋ ስላለ ያ የተከፈለ ዋጋ የክርስቶስ ደም ነው። ይሄ የተከፈለው በመስቀል ላይ። ስለዚህ መስቀሉ ማለት አንድ ነገር የማይገባው ነገር ለእግዚአብሔር ክብር ስለመተው። አሁን በዚህ ውስጥ ነው እንግዲህ ባለፈው ስንነጋገር እንድንወያይበት የሰጠኋችሁ ክፍል ውስጥ መስቀሉ ምንድነው የሚለው ነገር ስናመጣ እናትና አባቱ ከኔ በላይ የሚወድ ለኔ ሊሆን አይገባው። እናትና አባቱ መውደዱ መልካም ነው። ይሄ ትዕዛዝ ነው። ህግ ነው። ትክክል ነው። እየተናገረ ያለው ግን ስለ ብልጫ ነው። ከእናትና ከአባቱ ከወንድሙ ከሚስቱ ከባሉ ከልጆቹ ካላስበለጠኝ ለሌ ሊሆን አይገባም ነው። ስለዚህ ምንድነው እየተናገረ ያለው? ይሄንን ከተናገረ በኋላ ጌታችን መስቀሉን ተሸክሞ የማይከተለኝ አለ። አሁን መስቀሉ የሆነብን ነገር ምንድነው? ከእናትና ከአባታችን በላይ እሱን መውደዳችን የምንከፍለው ዋጋ ነው። እርሱን የምንወደው በቃል እንወደሃለን ልንለው እንችላለን፣ በተግባር ግን ላንኖርበት እንችላለን። እግዚአብሔር የሚፈልገው እሱን ነው፣ በተግባር እንድንኖርለት። በተግባር ከሆነ ትዕዛዙ ሰዎች አዩኝ አላዩኝ ከሚለው ነገር ያወጣል። ሰው ኃጢአትን የሚተወው ኃጢአትን የማይሰራው ሰውን አይቶና ፈርቶ ከሆነ ከእግዚአብሔር አንጻር አይደለም ያንን ነገር የተው። ስለዚህ የጥበብ መጀመሪያ እግዚአብሔር መፍራት እንጂ የጥበብ መጀመሪያ ሰው መፍራት አይደለም። የጥበብ መጀመሪያ እግዚአብሔር መፍራት፣ ከእርሱ የተረፈ ነው ሌላው የሚፈራው ሌላው የሚከበረው። እናትና አባትን መውደድ ከእሱ በተረፈ ነው።
ልጆችን መውደድ ሌሎችን መውደድ ከሱ በተረፈ አለበለዚያ ግን ጣዖት ይሆንብናል ለኔና ለናንተ እናትና አባቱን ልጅቱን ልጆቹን ትቶ የማይከተለኝ ነው ያለ እንዴ ይሄ አምላክ ጨካኝ ነው እንዴ እናትን ሰጥቶ አባትን ሰጥቶ ልጅን ሰጥቶ እንዴት ነው ትቶ እኔን መከተል አለበት ብሎ አስበልጦ የሚናገረው ብንል አዎ ሰጪው እሱ ስለሆነ ማምጣትም መውሰድም የሚችል ስለሆነ መስጠትም መንፈግም የሚችል እሱ ስለሆነ ስለዚህ እግዚአብሔር ልብ አድርጉ ይሄንን ክብር እንዲወሰድበት አይፈልግም እግዚአብሔር ይሄ ክብር እንዲወሰድበት አይፈልግም ክብር አንሶታል ወይ አላነሰው ክብር ጎሎታል ወይ አልጎደለው ነገር ግን እግዚአብሔር እንደ እግዚአብሔርነቱ መበለክ ስላለበት ባለፈው ትዝ ይላችኋል ስለ ስሙ ክብር ይበራናል ለኛ ክብር አይደለም ለኛ ፍላጎት አይደለም አዎ ነው ግን የመጀመሪያው ስሙ ስለሚያከብር ቀናተኛ አምላክ ነው ስለ ስሙ ስለሚጠነቀቅ ጌታ ይሄ ደግሞ ምኑን ያሳያል መውደዱን ፍቅሩን ያሳያል ስለዚህ እግዚአብሔር ስለሚወደን የርሱ እንድንሆንለት ነው የሚፈልግ እግዚአብሔር ምን ስለሆነ ፍቅር ስለሆነ ስለዚህ እግዚአብሔር ፍቅር ከሆነ ፍቅር አይቀናም ይላል እንጂ ፍቅር አይቀናም ይላል እንጂ እኔ ቀናተኛ አምላክ ነኝ እንዴት ይላል አይቀናም ካለ እግዚአብሔር ፍቅር ነውና ቀናተኛ አምላክ ይሏል እኔ ቀናተኛ አምላክ ነኝ ስለምል እነዚህ ሁለቱ ነገሮች እንዴት ነው የምንረዳቸው እንዴት እንረዳቸው እስኪ እንዴት አስተካክለን እናንበባቸው በጣም የሚገርም ነው እግዚአብሔር ይመስገን ደስ የሚል ጊዜ ነበር ሰዓቱም ብዙ የለንም ለመነጋገርም ግን ሐሳቡ ሰጥቻችሁ ያው ትምርቱ ቀጣይ ስለሆነ ሐሳቡን ሰጥቻችሁ አልፋለሁ ግን ሌሎችን ሐሳቦች ስናያቸው ሞር ያወቅ ነው እየተረዳ ነው እንመጣለን ማለት ነው የራሳችን ፈቃድ ለሱ መስጠት የሚለው ጋር ስንመጣ ሞር አንደርስታንድ እናረጋለን በጣም የሚገርማችሁ ይሄንን ሐሳብ እህቴ ጸጋ ስትልከው አይታችሁ እንደሆነ የእንግሊዘኛ ቃሉ መጽሐፍ ቅዱስ ላይ የተጻፈበት እንግሊዘኛ ቃሉ ሁለቱም አንድ አይነት ወርድ አይደሉም አይታችሁ እንደሆነ ለምንድን ነው ሚኒንጋቸው ስለሚለየ ትርጉማቸው ስለሚለያየ እንዳላችሁት እናንተ እንደነገራችሁት ማለት ስለዚህ የመጀመሪያው ነገር ይሄ ሁለተኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 13 ላይ ያለው ኤንቪ ነው የተጻፈው ኤንቪ አያደርግም የተባለው አይታችሁት እንደሆነ ያኛው ተጻፈው ጀለስ ነው which is envy የሚለውን ሐሳብ ስትመለከቱት እንግሊዘኛው to look with in will ማለት ነገሮችን በታመመ ፈቃድና ፍላጎት ማየት ወይም መፈለግ የሚለውን ሐሳብ ነው የሚወስደው ይሄ ምንድነው ፍቅር አይቀናም የሚለውን ነገር more አይመቀኝም የሚለው ሐሳብ ይገልጣል አይመቀኝም እናንተ እንዳላችሁት ማለት ነው የሆነ ነገር ቢያገኝ ወንድሜ አልመቀኝ ችግር የለብኝም አሁን ተመልከቱ እግዚአብሔር ቀናተኛ ነኝ ሲልና እግዚአብሔር ፍቅር አይቀናም ሲል እግዚአብሔር የራሱ የሆነው ነው ሆላችሁ ሁለቱ ነገሮች የራስ ያልሆነና የራስ የሆነ ነገር ማለት ነው እግዚአብሔር የራሱ የሆነ ነገር ነው የሰው ልጆች የራሱ የእጁ ፍጥረቶች ናቸው እሱ ያበጃቸው ነው የሰው ልጅ ሚስቴ የኔ ናት የሌላ ስትሆን ደስ አይለኝም እቀናለሁ ያ ቀናቴ ከበጎነት የመነጨ ነው
እግዚአብሔር የኔ ብቻ እንድትሆን ስላደረጋት የኔ እንድትሆን ስለፈለግ ማለት ነው። የጆቹ ፍጥረት የሆኑ ሲያመነዝሩበት ደስ አይለውም እግዚአብሔር። ባሎች ሚስቶቻችሁ ሲያመነዝሩ እንደማትፈልጉት፣ ሚስቶች ባሎቻችሁ ሲያመነዝሩ እንደማትፈልጉት እግዚአብሔር ሲያመነዝሩበት አይፈልግም። ይሄ ማመንዘር ማለት ማምለክ ማለት ነው። ሌላ ነገር ማምለክ አምላክ የሆነውን እሱን የጆቹ ፍጥረት እጆቹ ያበጃቸው የሰው ልጆች ለሌላ ሲሆኑ የራሱ የሆነው ነገር ለባድሩ የሌላን ፈልጎ አይደለም ፈልጎ አይደለም። ተዚላችኋል የጴጥሮስን ሐሳብ እንደ ምሳሌ አስቀምጠን ነበር። ለጌታ ያለውን ፍቅር ሲገልጽ ጴጥሮስ አይሆንብህ፣ የሰው ልጅ ታልፎ ይሰጣል ይገድሉታልም ሲለው አይሆንብህ አለው። አሁን ይሄ ፍቅር ተመልከቱ፣ ሰው ሰውኛ ፍቅር ነው። ይሄ ሰው ሰውኛ ፍቅር ከራስ አንግል የሚታይ ነው። እግዚአብሔር ያየበት አንግል ግን ክርስቶስ ኢየሱስ ክርስቶስ ያየበት አንግል ግን ይላንተ ሰይጣን ያለበት ያየበት አንግል የተለየ። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የሚሞትበት ምክንያት ለዘላለም ሞት ለሰይጣን የተሰጠውን ሰው ለማዳን ቀናተኛ ስለሆነ የሰይጣን ሆኖ እንዲቀር አይፈልግም። ስለዚህ ማውጣት ነው። አሁን የሚያወጣውን መንገድ ነው እየተከላከለ ያለው። ለሰው ሰውኛው ናቹራል አፌክሽን የምንለው በቃ ይሄ የራስ ከራስ የሆነ የሰው ፍቅር ማለት ነው። እግዚአብሔር ግን በመንገዱ ላይ የሚገቡትን ነገር ነው እየጠረገ እየጠረገ የሚሄደው። ሰዎች ማን ይሉኛል አለ። ግማሽ ኤልያስ ግማሽ ኤርምያስ ግማሽ ከነቢያት አንዱ ይሉሃል አሉት። እናንተ ማን ትሉኛላችኋል? ጴጥሮስ እንደምታውቁት ነው ተሽቀዳደመ መጣና አንተ የእግዚአብሔር ባህሪ ልጅ ነህ አለው። ይኸውልህ ጴጥሮስ ጎበዝ አንተ እኮ የተደነክ ነህ አላለው። ይሄን የገለጠልህ የአባቴ መንፈስ ነው። የአባቴ ነው የገለጠልህ። ለምን? ምክንያቱም የሚሄድበት አቅጣጫ በትክክል ይዞት ክርስቶስ ይዞት የመጣበት አቅጣጫ የመንፈስ ቅዱስ ሐሳብ በሰው ልጆች ላይ እንዲፈስ የሚያደርግ ነው። የክርስቶስ ያ ሁሉ ድካም በመጨረሻ መንፈስ ቅዱስን መላኩ የሰው ልጅ መንፈሱ በስቶለት ደስተኛ ሆኖ እንዲኖር ፍቅር ያለው እንዲሆን ከሰይጣን እንዲወጣ በዘላለም ሕይወት ውስጥ እንዲኖር ነው። ለምን? ምክንያቱም እግዚአብሔር ፍቅር ስለሆነ። ይሄ ፍቅር የራሱ በሆነ ነገር ላይ የራሱ የሆነው ዋጋ ከፍሎ አድኗል። እናንተ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተባለ። ስለዚህ የእግዚአብሔር ነን። አሁን ዋጋ የወጣለት ሰው የሌላ እንዲሆን እንዲያመነዝር አይፈልግም። በእግዚአብሔር ሰንድ እኛ በሰው ሰውኛ ፍቅራችን እንኳን የምንጠላው ትክክለኛ ነው። ጤናማ አእምሮ ያለው ሰው መቅናት አለበት። ሚስቱ ወደ ሌላ ሲሄድ ወይም ባሏ ወደ ሌላ ሲሄድ ይሄ ጤናማ ቅናት ነው። የተለየ የክፋት ጉዳይ አይደለም። ባይቀናማ ባልና ሚስት አንድ ናቸው የሚለውን ሐሳብ አልተረዳውም ማለት ነው። እግዚአብሔር የራሱ የሆነው ነገር ሲወጣበት ነው የሚቀነው። ያኛው ግን ኤንቪ አያደርግም የተባለው ግን ነገሮችን ቅድም በደንብ አብራርታችሁታል። ነገሮችን በሌላ ጎን አይቶ የእርሱ ያልሆነውን ነገር የእርሱ ለማድረግ መግደል፣ የእርሱ ለማድረግ ክፋት መስራት፣ የእርሱ ለማድረግ ሸር ማሰብ፣ እንዲህ አይነት ነገር አለ። ሰዎች እኮ ፍቅር እውነተኛ ፍቅር እንኳን አልሆን ሲላቸው መስተፋቀር ይጀምራሉ፣
መስተፋቀር የጀመሩት ሊያስሩ እንጂ በመፈታት ፍቅርን ሼር ለማድረግ አይደለም። ስለዚህ በታሰረ ነገር ውስጥ ነው እነዚህ ሰዎች የሚሄዱት። ስለዚህ ምንድነው የሌላ ሰው በሆነ ነገር በመጥፎ ስሜት መፈለግና የራሱ የሆነውን ነገር አለማስነካት ወይ ደግሞ የራሱ የሆነውን ነገር ሲወሰድበት በቃ በባህሪው የሚቀና የሚለውን የፍቅርን ሐሳብ የምናየው ከዛ አንፃር። ስለዚህ አሁን ይሄንን ያመጣውበት ምክንያት ሞር ያብራራን እንሄዳለን፣ ሰዓታችን ሄዷል። ይሄን ያመጣውበት ምክንያት ቀድም ከሰጠዋችሁ ሐሳብ ውስጥ አሁን የራስን ፈቃድ ለእግዚአብሔር ማድረግ የሚለውን ነገር ፈቃድን ለእግዚአብሔር መስጠት የሚለው ሐሳብ በጣም ምንም እንዲገባን ስለመፈልግ ነው ወገኖቼ። የተቸገር ነው የኛ ፈቃድ ለእግዚአብሔር አለመስጠታችን፣ ፈቃዳችን ለመንፈስ ቅዱስ ሥራና ለቃሉ ሥራ አለማዘጋጀታችን። ስለዚህ ይሄ መስቀል በፍቅር የተከፈለበት ዋጋ ስለሆነ የምንይዘው መስቀል ተሸክመን የምንከተለው መስቀል በፍቅር የተሳብንበት ነው። ልክ በፍቅር ተስቦ እንደመጣ በፍቅር ተስበን ወደሱ እንሄዳለን። ማግኔት ተቃራኒውን እንደሚስብ እንዲህ አይነት ፍቅር ነው ያለው። የሚወዱንማ ማንም ሰው ሊወድ ይችላል። እግዚአብሔር የከፈለው ዋጋ እንድናየው ይፈልጋል። እግዚአብሔር ያንን ዋጋ እንድናይ ይፈልጋል። ስለዚህ ቅናት በራሱ ላይ የሆነ ሲወሰድበት የማይፈልግ ነገር ነው። መቀኝነት የሌላ ሰው በሆነ ጉዳይ ላይ በመጥፎ ስሜት መፈለግ ነው። ፍቅር የራሱ የሆነው ፍቅር ሌላ ነገር ከተሻማው አይወድም፣ ይቀን በቃ እንዲሻማው አይፈልግም እግዚአብሔር ምንም ነገር። እኔ እና እናንተ ቅድም እህቴ ጠቅሰዋለች፣ እኛን መውደዱ ያለው ምስጢር ነው። ለሌላ እንድንሆን የማይፈልገው እኛን ከመውደዱ አንፃር። ስለዚህ ኤንቪ አያደርግም። እግዚአብሔር እርሱ የፈጠረው ሰው ለሌላ ሲሆን ይቀናል በአጠቃላይ። ስለዚህ ፍቅር አንድን ነገር ማስቀደም ማስበለጥ ከሁሉ በላይ ማድረግ ማለት ነው። ስለዚህ ማስበለጥ ከሆነ አንድን ነገር ካስበለጥን ሌላውን እናሳንሳለን ማለት ነው። ስለዚህ ሌላው ነገር ከበለጠብን እግዚአብሔር ሊያንስብን ነው ወገኖች። እግዚአብሔር ከእርሱ የሚበልጥ የለም። ለራሱ የሚበልጠው ራሱ። ስለዚህ እግዚአብሔር ከእርሱ የሚበልጥ ስለሌለ ሁሉ ያነሰ ስለሆነ የሚያስበልጠው ነገር ስለሌለ ያንን ሼር አድርጎ ማንም እንዲወስድበት አይፈልግም። ለዚህ ነው እናትና አባቱን መውደድ ይፈቀድለታል፣ ተገቢ ነው። ከእግዚአብሔር ግን እንድናስበልጥበት አይፈልግም፣ ከራሱ እንድናስበልጥ አይፈልግም። ይሄ ነው እንግዲህ መስቀል የምንለው። እናያለን፣ ትምህርታችንን እንቀጥላለን። ሞር እያብራራ ነው እንመጣለን። ይሄንን በተለይ ፈቃዱን ለማገልገል ምን አይነት መንገዶችን የእግዚአብሔር ቃል እንደሚጠቀም እነዛን ነገሮች እናያቸዋለን። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።